አክብሮታዊ ሰላምታችን በእያላችሁ በዚህ ድረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ዕለታዊ ዜናችን እነሆ ተጀምሯል። የዜናችንን አበይት ነጥቦች አስቀድመን አስተዋውቃችሁ። ከጦር ግንባር የደቡብ እዝ ምክትል አዛዥ ብርጋዴር ጀነራል አለሙ በየነ ያስተላለፉት መልእክት እናስደምጣችኋለን። በጋምቤላ ክልል የህዋትና ኦነግ ሸኔ ተላላኪ በሆኑ አሸባሪዎች ላይ እርምጃ ስለመወሰዱ ተሰምቷል። በተመሳሳይ የእንግሊዝ መንግስት ህዋት ሰባ ድጋፍ ለማቅረብ እንቅፋት እንደሆነበት ስለመግለጹም የመናገራችን ወራናል። የግብጽ ጋዜጠኞች ከዚህ በኋላ ከኢትዮጵያ ጽንፈኛ ታጣቂዎች ጋራ የሚኖርን ግንኙነት መቆም አለበት ሲሉ እየሞገቱ ነው። ፕሬዝዳንት ሻሰ ፎርቂ ሱዳንን ባልተጠበቀ መንገድም እያስጨነቋት ስለመሆኑ ተሰምቷል። በመጨረሻም የመንግስታት ድርጅት ዛሬ በኢትዮጵያ ጉዳይ እንደሚወያይ ተሰምቷል። እነዚህ ጉዳዮች የዕለቱ ዜናችን አበይት ነጥቦች ናቸው። ወደ ቀዳሚው ጉዳያችን ስናመራ የደቡብ እዝ ምክትል አዛዥና የስታፍ ጉዳዮች አስተባባሪ ብርጋዴር ጀነራል አለሙ በየነ ከጦር ግንባር ለመገናኛ ብዙሃን በሰጡት ቃለ ምልልስ አሸባሪ ህዋት ጸረ ኢትዮጵያ አስተሳሰብና ደካማ የትግል ስልት ከመራመድ ያለፈ ተራማጅና የተቃና ሐሳብ የሌለው ቡድን ነው ሲሉ ገልጸውታል። ጀነራሉ ህዋት ቀደም ሲል በተጀመረው ህገ ማስከበር ስራ ዋና ዋና አመራሮቻቸውና ተዋጊዎቻቸው በሙሉ የተደመሰሰ ሲሆን ቀሪው ተበትኗል ባናቸው። ይሁንና በዚህ ወቅት ያደረገ ያለው ቅስቀሳ ፍራቲ ወደደውና አልሞት ባይ ተጋዳይነት ነው ብለውታል። በዚህ ወቅት ወደ ስራቱ ያስገቡ ያሉት የሰው ኃይል አዛውንቶችንና ህፃናትን በማንኛውም መስፈርት ለጦርነት ብቁ ያልሆኑ ስብስቦች ናቸው ይላሉ። ይህ ደግሞ ብዙ ቀስ ለመሄድ የሚያስችላቸው እንዳልሆነ ማሳየ ነው ማለት ጀነራሉ እስከ መጨረሻው ለመንፈራገጥ እንጂ ከዚህ ዘለለ አቅምና ትርጉም ኖራቸው አይደለም ሲሉ ማክለዋል። አቅም ቢኖራቸው ኖሮ አሁን ባሉበት ደረጃ መቆም አይችሉም ነበር። ነገር ግን ከዚህ በላይ የሚችሉት አንዳች ነገር የለም። የሚያመጡትም አዲስ የሰዋል ትጥቅና የውጊያ ስልትም የለም። የትግል ስልታቸውና አስተሳሰባቸው ያረጀና ከኩቱ ጋር የማይሄድ ወታደራዊ ስልት የሚጠቀሙናቸው ብርጋዴር ጀነራሉ የሽብር ቡድኑ ድሮ የረሳውን ወረቀት ከመመልከት ባለፈ ወደፊት የሚያራምድ ሰው እንደዚሁም ሐሳብ የለውም ብለዋል። ከዚህ ጉዳይ ሳንወጣ በጋምቤላ ክልል የሽብር ወንጀል ለመፈጸም ሲንቀሳቀሱ በነበሩ የህዋትና የሸኔ ተላላኪዎች ላይ እርምጃ መወሰዱን ፖሊስ አስታውቋል። የክልሉ ፖሊስ ኮሚሽን እንዳስታወቀው እርምጃ የተወሰደው ከአሸባሪዎቹ ጥፋት ተልዕኮ በመቀበል ክልሉን ለማተራመስ ሲንቀሳቀሱ በነበሩ ራሱን የጋምቤላ ነጻነት ግንባር ብሎ በሚጠራ ቡድን አባላት ላይ ነው። በዚህም በክልሉ የጸጥታ ኃይሉ ዛሬ በተወሰደው እርምጃ 3 የጥፋት ተላላኪ ቡድን አባላት መገደላቸውና 2 ደግሞ በቁጥጥር ስር መሆናቸውን አስታውቋል። እነዚህ አሸባሪዎቹ ህዋትና ሸኔ ተላላኪዎች ባለፉት 2 ቀናት በጋምቤላ ከተማ የሽብር ወንጀል ለመፈጸም ያደረጉ ትንኮሳ ተከትሎ በተደረገው ክትትል ዛሬ በጋምቤላ ቄለም ወለጋ ወሰን አካባቢ ተደርሶባቸው እርምጃ እንደተወሰደባቸው ኮሚሽኑ አስታውቋል። የጥፋት ተላላኪዎቹ ሲጠቀሙባቸው የነበሩ 5 ክላሽንኮቭ ጠመንጃዎችን በቁጥጥር ስር መዋላቸውን ተናግረዋል። እንደ ኮሚሽኑ ገለጻ ለጊዜው ያመለጡ ሌሎች አሸባሪዎች ተላላኪዎቹ በቁጥጥር ስር ለማዋል ክትትል እየተደረገ ነው። አሸባሪዎቹ ዋትና ሸኔ ባደረጃቸው የጥፋት ተላላኪዎች ህዝቦችን በማጋጨት ክልሉን ለማተራመስ ቢያስቡም በህብረተሰቡና የጸጥታ አካላት የተቀናጀ ጥረት እየከሸፈ መሆኑን የፖሊስ ኮሚሽኑ አስታውቋል። የእንግሊዝ መንግስት የሰባ ድጋፍ ለተጎጂዎች ለማቅረብ ህዋት እንቅፋት ሆነብኝ ብለዋል። የሀገሪቱ መንግስት የድጋፍ አማካሪ ህዋት ወረራቸው የነበሩ የአማራ ክልል አካባቢዎችን የጎበኙ ሲሆን ጦርነቱ ንጹሃንን ለሞት ለእንግልትና ለስደት መዳረጉን ገልጸዋል። አሸባሪው ህዋት በወረራቸው የአማራና አፋር ክልሎች የተለያዩ አካባቢዎች ንጹሃን ዜጎችና ምንም የማያውቁ እንስሳትንም ጭምር ገድለዋል። በርካታ ወገኖች ለአካል ጉዳትና ለስደትም ተዳርገዋል። መሰረተ ልማቶችም ወድመዋል ነው ያሉት አማካሪዋ። ይህንን ሰብአዊና ቁሳዊ ውድመት በአካል ሄደን ባይናችን አይተናል፣ አዝነናለን ብለዋል የእንግሊዝ መንግስት ተወካይዋ። የሀገሪቱ መንግስት ለማንም የማላት ፍላጎት የለም ያሉት ልዩ መልእክተኛዋ ተቀዳሚና መሰረታዊ ትኩረቱ ሰብአዊ ድጋፍ ማድረግ ነው፣ ከዚህ ውጪም ምንም አይነት ተልእኮ የለንም ነው ያሉት። ባለፈው አመት ለትግራይ ክልል በተፈጠሩና ሰው ሰራሽ ምክንያቶች ለተለያዩ ችግሮች የተጋለጡ ወገኖች ለመደገፍ መንግስታቸው 136 ሚሊዮን ዶላር ወጪ ማድረጉንም አስታውሰዋል። የግብጽ ፖለቲከኞች በኢትዮጵያ የሚንቀሳቀሱ ጽንፈኛ ታጣቂዎች ጋር ያለን ግንኙነት በፍጥነት ማቋረጥ አለብን እያሉ ነው። ጋዜጠኞቹ ኢትዮጵያ አዲስ የመንግስት መሰረታ ማድረጓን ተከትሎ ባደረጉት ውይይት ካሁን በኋላ ህዋትም ሆነ ሌሎች በኢትዮጵያ የሚንቀሳቀሱ የውስጥ ታጣቂዎች ጋር የምናደርገውን ግንኙነት ማላላት አለብን ሲሉ ተደምጠዋል። ቀጣይ ኢትዮጵያ ምዕራባውያንን የቱን የሚያክል ኢትዮጵያን በኢኮኖሚ ለማዳከም ሊጥሩ ይችላሉ፣ ነገር ግን የኢትዮጵያን ህዝብ በስነ ልቦናም በአስተሳሰብም በወታደራዊ አቅምም ሆነ ከዚህ በኋላ ማዳከም ፈጽሞ የማይቻል ነው ብለዋል። ከሀገር ውስጥ ከነበሩ ታጣቂዎች ጋር የነበረን ግንኙነት ኢትዮጵያን የማፍረስና የዶክተር አብይ አህመድ መንግስት ከስልጣን የማውረድ የትጥቅ ትግል ዳግመኛ ላይ መለስ እንደ ንብ ወደ ማሰልጠኛ በሚተሙት የኢትዮጵያን ወጣቶችና ልጆችን መርቆ በሚሸኘው 115 ሚሊዮን ህዝባዊ ደጀን ተቀልብሷል ሲሉ በይፋ አምነዋል። ከሀገር ውስጥ ሸማቂዎች የበለጠ ከአዲሱ የጠቅላይ ሚኒስትር አብይ አህመድ መንግስት ጋር አዲስ የዲፕሎማሲያዊ ስትራቴጂክ እቅድ ነድፈን መንቀሳቀስ ይኖርብናል ሲሉም ተደምጠዋል።
በመጨረሻም ፕሬዝዳንት ሲያሰ ፎርቂ ሱዳንን ባልጠበቀችው መንገድ ያስጨነቀዋት ነው። የምስራቅ ሱዳን ህዝብ በብዛት የቤጃ ጎሳና ቢኒያምር በሚል የሚጠሩ የማህበረሰብ ክፍሎች ይኖርበታል። እነዚህ ህዝቦች ከሰሞኑ በሱዳን ማዕከላዊ መንግስት ላይ የሰላ ተቃውሞ አስነስተዋል። እሱም ለሱዳን በመናበረከተው የኢኮኖሚና ፖለቲካ አስተዋጽኦ ልክ የሚገባንን ቦታ እናገኝ ካልሆነ እንገነጠላለን ራሳችንን እየቻልንም ሀገር እንሆናለን የሚል ነው። በዚህ መሰረት ፖርት ሱዳንና ከሰላ ለመሰሉ ከተሞች እንደዚሁም ስትራቴጂክ ቦታዎችን ከመቆጣጠር ጀምሮ መፈንቅለ መንግስት የሚመስል ሙከራዎችን እያደረጉ ይገኛሉ። የፕሬዝዳንት ሳሳ ፎርቂ መንግስት ደግሞ በኤርትራ በኩል የሚያዋስኑትን የቤጃ ጎሳ አባላት እየደገፈ ስለመሆኑ እየተነገረ ይገኛል። በተለይ ሱዳን ከህዋት አገር አፍራሽ ተግባር እንደዚሁም ከጌቶቹ ጋር አደገኛ ግንኙነት መጀመራቸውን ተከትሎ በ1990ዎቹ ገደማ አስመራ ውስጥ የነበሩ የቤጃ ጎሳ አባላት የተቃውሞ ኃይሎችን እያገዘ ስለመሆኑ ነው የተነገረው። በቆፍ ላይ የሚገኘው የሱዳን የሽግግር መንግስትም ከቤንሻንጉል ጉሙዝ ክልል ጋር የሚዋሰነው የብሉናይል ግዛት አማጽያንና በኤርትራ ቀይ ባህር በኩል የሚዋሰነው የቤጃና ቤንያመር ጎሳ አባላት እንቅስቃሴ ከኤርትራ መንግስት ድጋፍ ጋር ተያይዟል። ዘው አደገኛ አጣብቂኝ ውስጥ እንደከተተው መረጃዎች ያሳዩ ነው። በመጨረሻም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ዛሬ ለ10ኛ ጊዜ በኢትዮጵያ ጉዳይ ለመከር ስለመሆኑ ተሰምቷል። ምክክሩ እንዲደረግ የጠየቁት አሜሪካ፣ እንግሊዝ፣ ኖርዌይ፣ ኢስቶኒያ፣ ፈረንሳይና አየርላንድ ናቸው ተብሏል። ምክር ቤቱ በዋናነት በትግራይ ክልል ጉዳይ ላይ ይመክራል ተብሎ ነው የሚጠበቀው። ይህን ተከትሎ በአውሮፓ የተለያዩ ሀገራትና ከተሞች የሚኖሩ ኢትዮጵያውያን በመንግስታቱ ድርጅት የዚህ ስብሰባ ላይ ተቃውሟቸውን እንዲያሰሙ ጥሪ እየተላለፈ ይገኛል። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግናለን። በያላችሁበት ሰናይ ጊዜ ይሁንላችሁ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።